ሁለተኛ ትደውይልኝ እሺ መደወሌ ማይቀር አሽተምርከቼ ፕሮግራሚን በዚጨርሻለሁ ሳምንት በሌላ ፕሮግራም በሌላ እንቅዳስ ከመንቀናኝ በእያላችሁበት ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን ሰላም ኢትዮኢንፎ አድማጮች እንዴት ናችሁ እንግዲህ በየሳምንቱ የሚካሄደው የLTV ሾው የሚባለው በቤተልሔም በኩል ጥያቄና መልስ የሚተገበርበት ፕሮግራም አለ። ይህ LTV የቴሌቪዥን ጣቢያ እንግዲህ ማለት ብዙ አይነት እንትኖች ቢኖሩትም በተለይ የLTV ሾው የሚባለው በቤተልሔም በጋዜጠኛ ቤተልሔም የሚመራው ፕሮግራም እጅግ ብዙ ሰዎችን የሚስብ ፕሮግራም ሆኖ ይታወቃል። የሚስብበት ምክንያት አነጋጋሪ የሆኑ ነገሮች ስለሚቀርቡበት ነው። እና ትላንትና እንግዲህ ለብዙ ለረጅም ዘመናት ሆነ ግን እዛም የተከፈለውን ሌላውን የኦነግ ፓርቲ ሲመሩ የነበሩትን ኦቦ ሌንጮን ጋብዛ ስታቸው የታያቸው ነገር ከተናገሩ በኋላ መጨረሻ ላይ የሚያስተላልፉት ነገር ካለ ብላ ስጠይቃቸው ከዚህ በኋላ ደግመሽ እንዳደውይልኝ ብለዋት መጠናቀቁ ትንሽ ግርታን ፈጥሮ ነበር። ብዙ ሰዎችም እንዴ ምን ማለታቸው ነው የሚል ነገር አለ። ያም የፕሮግራሙም እዛ ላይ በፍጥነት ያቋርጥና ሷም ያው ለአድማጮቿ ለተከታታዮቿ ለተመልካቾች ምስጋና አቅርባ ተዛጋዋለችና ሙሉ ለሙሉ ያንን ለምን አደውይ እንዳልዋት የማብራሪያ ነገር አይታይም ፕሮግራሙ ላይ። እኔ እንግዲህ ጉንፋንም ይዞታል በጣም ነው ማመሰግነው ከጉንፋን ላይ ስነስቻ መጣው ታመሰግኖታለሁ በድጋሚ ደጋግሜ ወደዚህ መቃብዚ አይቀርም ፖለቲካውን እንዲተነትኑልን የሚሰማውትን እንዲነግሩ ደሞም እንግዲህ እንደሽማክሌም እንዲመክሩ ማስቸገሪያም አይቀርም በመጨረሻ ማለት የሚፈልጉት ነገር ካለ መልክቶን ያስተላልፉ እኔ ግን እግዚአብሔር ይስጥልኝ ሁለተኛ ትደውይልኝ እሺ ሁለተኛ ትደውይልኝ እሺ መደወሌ ማይቀር አሽተምርከቼ ፕሮግራሚን በዚጨርሻለሁ ሳምንት በሌላ ፕሮግራም በሌላ እንቅዳስ ከመንቀናኝ በእያላችሁበት ያንን ለምን እንደማድረግ እንደፈለጉ ባይታወቅም ያው ለእንግዲህ እንዲወጣ ያልፈልጉት በዛን ወቅት ያሉት ነገር ካለ የሚል ብዙ ሰዎች ውስጥ ጭንቅላት ውስጥ እየተብላላ ያለ ጥያቄ ነበርና በዚህ ጥያቄ ዙሪያ እንግዲህ የኢትዮ ኒውስ ፍላሽ የሚባለው ጋዜጠኛ ኤልያስ መሰረት የሚመራው የኢትዮ ኒውስ ፍላሽ የተባለው ገጽ ላይ በጋዜጠኛ ኤልያስ በኩል ይሄ ለዚህ ኮሜንታቸው ለዚህ አባባላቸው ማብራሪያ ሰጥቷል። አቶ ሌንጮ ቦሌንጮ በነገራችን ላይ የLTV ሾው አቅራቢዋ ያው በብዙ ሰዎች ዘንድ ማትወደድባት አንዳንድ ጉዳዮች አሉ። ከነዛም ውስጥ ለምሳሌ ያን ያህል ዕውቀትን ያካበተች አለመሆኗ መጠይቃቸው ጥያቄዎች ከዕውቀት ጋር ከማንበብ ጋር የተያያዙ ሳይሆን እንዲሁ ፌስቡክ መንደር ላይ ሲዘዋወሩ የምታገኛቸውን እሷም እንደዚሁ በእንጭጭ አይነት አስተሳሰብ እንደዚሁ ብድግ ብላ የምታቀርባቸው ሚዛናዊነት የጎደላቸው ናቸው ሲሉ ያሟታል ብዙዎች። በተለይ ደግሞ ባለፈው ጊዜ ለነበረው መንግስት ጥላቻ ያላት ጥላቻና ያም ጥላቻዋ እንደገና ሚዛኑን አግዱላ ሙሉ ለሙሉ እንዴት ነው ሚዛኑን ባልጠበቀው ሁኔታ ስትናገር ስትሳደብ ምትታይባቸው ጊዜያቶች አሉ። በአልተገባ ንግግሮች በዚህም ብዙም ወቀሳዎች ደርሰውባት ያቃል። እና ከዛ ጋር ተያይዞ ሊሆን ይችላል ወይ እኚህ ሰውዬ ምን ቢሏት ነው ምን ቢያጋጥማቸው ነው አንመለሰሽ አደውይ ሊሏት የቻሉት የሚል ጥያቄ ቀርቦ ነበር። በዛም መሰረት የሳቸው እንግዲህ ለኢትዮ ኒውስ ፍላሽ ግደረግ እንትን የፌስቡክ ገጽ በሰጡት መረጃ መሰረት የሚጦረኝ የለም እንጂ ጦረተኛ ነኝ ብለዋልና ይሄ እንግዲህ ትልቅ አባባል ነው። ሰውየው ለብዙ ዘመናት
ውጭ ሀገር ሲኖሩ የነበሩ ሰው ናቸው። አሁንም ወደ አገር ቤት ገብተው እንግዲህ መንግስት በየወሩ በሚበጅትላቸው ለተመለሱ የፖለቲካ አባላት ለውጭ ሀገር ሲንቀሳቀሱ ለነበሩ የመደበው ገንዘብ አለ በዛ ነው እየተተዳደሩ ያሉት ብለን ነው እናስበው በዛ ነው ያሉት እኚህ ሰውዬና የሚጦረኝ የለም እንጂ ጦረተኛ ነኝ ብለዋል እና ቶሎንጮ ከደቂቃዎች በፊት ደውዬላቸው ነው እንዲህ ያሉኝ ብለዋል ጋዜጠኛ ኤልያስ እና ለረጅም አመታት በፖለቲካ ውስጥ ያሳለፉትን አቶሎንጮን ለምን ምን ቢያጋጥሞት ነው ምን ተብለው ነው የኤልቲቪ ጋዜጠኛዋን እንዳደውልኝ ብለው ያሏት ተብለው ሲጠየቁም እኔ አክቲቭ የፖለቲካ ስራ ጡረታ ወጥቻለሁ የሚጦረኝ የለም እንጂ ጡረተኛ ነኝ የፖለቲካ ጉዞዬ አብቅቷል ከዚህ በኋላ ሐሳቤም ዋጋ የለውም ስለዚህ አትደውልኝ ያልኳት ለዛ ነው ብሎ ማብራሪያቸውን አጠናቀዋል እርግጥ ያንንም ማመን ጥሩ ነገር ነው ለምን አክቲቭ የሆነ ፖለቲካል ስራ ቶሎ ቶሎ መጻፍ መከታተል ያለውን ሁኔታ እየዞሩ አገርን ማዳመጥ የህዝብን ድምጽ ማዳመጥ ይጠይቃልና እድሜም የገፋ ሲሄድ እነዛን ነገሮች ለማድረግ አዳዲስም ሐሳቦችን ለማፍለቅ አምሮም አይታደልምና እንደዚሁ አምኖ እንደሳቸው እንደዚህ ትልቅ ሆነን የፖለቲካን ስራ እንዲያቅልሎ እንደማያዩት የሚያሳይ ንግግር ነው ምክንያቱም አሁን እንግዲህ ማንኛውም ሰው ነው አክቲቪዝም ወይ ደግሞ ተነስ እኔ ያቃለው ከኔ በላይ እንግዲህ ታፈር ያሉ የሚነሱት ለሚነሱት ብዙ ትምርት ሊሆን የሚችል ንግግር ነው እንግዲህ ለሷም ያን ያህል ያው ሙሉ ነገር ስላልወጣ እንግዲህ ያሉት በዚህ አግባብ እንደሆነ ብለን እንገምታለን ግን ብዙዎች ያው ከሷ ቃለ መጠይቅ በኋላ ብዙዎች የተበሳጩም የተናደዱም ድምጻቸውም በፈለጉት መንገድ ያላስተጋቡም ሰዎች ሊኖሩ ይችላሉ በተረፈ በዚህ ምክንያት ነበር ያሏት ሁኔታው ግን እዛው ጋር ያስደነገጣት ነው የሚመስለው እሷንና ወዲያውም ስትቆርጠው ቃለ መጠይቁን ብዙዎች ጭንቅላት ውስጥ እንደው ያልሆነ ነገር ተናግረው ነው ወይ ብለው እንዲያስቡም ተደርጎ ነበር እዛም ደረጃ ድረስ ለምን እንዳልቆረጡት እንግዲህ እንም ምክንያቱ ሊገባን አልቻለም ሆነም ቀረ ይሄ ነው ምክንያታቸው ወይ እንግዲህ በሌላ ጊዜ ደግሞ የተሻለ ማብራሪያ ሊሰጡ ይችሉ ይሆናል እሱም ደግሞ ካለ ከተገኘ ያም አጋጣሚውን አግኝተን መጠየቅ ከቻለን ያንን ሰብስበን ልናመጣ እንጥራለን በተረፈ እንግዲህ ስለሷም የጋዜጠኝነት ስነ ምግባር ወይ ሞያ ብዙ ነገሮች ይነሳሉ በርግጥ ጋዜጠኛ መሆን መማርን ይጠይቃል ሚሏሉ አንዳንድ ደግሞ ወገኖች ጋዜጠኛ መሆን ማንበብ ብቻ ያስፈልጋል ይላሉ በትምህርት ጋዜጠኛ መሆን ይቻላል ከትምህርት ውጪም ጋዜጠኛ መሆን ይቻላል ለዛም ማሳያ ብዙ ሰዎች አሉ በኢትዮጵያም የጋዜጠኝነትም ይሁን የኢትዮጵያ ታሪክ ላይ ምንም አይነት ትምርት ያልወሰዱ ግን በጋዜጠኝነት ሞያቸው ብዙ ያስመሰከሩ ሰዎች እናቃለን በአሁኑ ሰዓት በሬዲዮ ላይም ብዙ የምናከብራቸው ምንወዳቸው ብዙ ጋዜጠኞች አሉ ምንም አይነት ትምርት ያልወሰዱና ያው እንዲሁ ለማጣጣል ካልሆነ በስተቀር ትምርትም ሳይወስዱ ጋዜጠኛ መሆን ይቻላል ግን ማንበብ ማወቅ ግን እንደሚያስፈልገው ታሪክን ማወቅ ፖለቲካን ማወቅ አንበብ አስፈላጊ ጉዳይ አለውና ያው ሷ ያንን ካረገች በቂ ሆነ ውቀት ለመጠየቅ የሚያስችል ውቀት ለመከራከር የሚያስችል ውቀት ማዳበር ትችላለችና ያንንም በዛ አግባብ ማየት ይቻላል በተረፈ ይሄ ነበር የነበረን አጭር ዜና በሚቀጥለው እስክንገናኝ ሰላሙን